በሀገራችን እየሰፋ መጥቶ በብዙዎች ጓዳ በመግባት ዝምተኛ ገዳይ የሆነው የካንሰር ህመም የብዙዎችን ህይወት እየነጠቀ መሆኑን ተከትሎ ላባ ኢንተርቴንመንት ትኩረቱን በህፃናት ካንሰር እንዲሁም በጡት ካንሰር ላይ አድርጎ የተዘጋጀውን ስንብት የተሰኘውን ፊልም ጉዳዩ በቀጥታ የሚመለከታቸው አካላት በተገኙበት ለእይታ አብቅቷል። ከዚህ ቀደም በኩላሊት ህመም ዙሪያ ግንዛቤ ለማስጨበጥ በሚል ላምባ የተሰኘውን ፊልም በመድረስና በማዘጋጀት በሚታወቀው ደራሲና ዳይሬክተር አንተነህ ኃይሌ ተጽፎ የተዘጋጀው ፊልሙ ተዋናይት ጸጋነሽ ኃይሉ እና በአንተነህ ኃይሌ ፕሮዲውስ መደረጉ ተነግሯል። ፊልሙ ከዚህ ቀደም ባልተለመደ መልኩ ወደ ሲኒማ ቤት ሳይገባ በቅርቡ በዚሁ በእኛ ጣቢያ ኢቢኤስ ቴሌቪዥን ላይ ለህዝብ እይታ እንደሚቀርብ ያስታወቁት ፕሮዲውሰሮቹ ፊልሙ በጣቢያችን በኩል በመላው ሀገሪቱ ተደራሽ ከሆነ በኋላ በዩቲዩብ ለእይታ እንደሚቀርብ ያሳወቁ ሲሆን ከዚሁ ባሻገር የህክምና ወረፋ በመጠበቅ ላይ የሚገኙ የካንሰር ህሙማንን ለመደገፍ የሚያስችል የጽሁፍ መልእክት ቁጥርንም ይፋ አድርገዋል። ተከታዩ የአቤል አበበ ጥንቅርም ይህንኑ ይመለከታል። እንከታተለው። መነሻ ሀሳቡ ምንድን ነው? በአንድ ወቅት ድንገት የህፃናት ካንሰር አሶሴሽን ሳልፍ ህፃናት በር ላይ ቆመው አየሁ እና ምንድን ነው ስል እንደዚህ በዚህ ህመም የታመሙ ልጆች ናቸው የሚል ሀሳብ ሳይ ወደ ውስጥ ገብቼ አየሁኝ። በወቅቱ በጣም ነው ያዘንኩት፣ ምክንያቱም በትንሹ ለመደሰት ፈልገው ሆያ ሆዬ ነበር። በዛን ወቅት ቡሄ ላይ የሚጨፍሩ ልጆችን ውጭ ያያሉ እና በጣም እንደ ታምር ነው የሚያዩት። እነሱ የተበደሉ ያጡት ነገር እንዳለ አይነት ስሜት ነው የሚያዩት እና መለስ ብዬ አየሁኝ ሳይ በጣም ነው ልብ የሚነካው። በዛ ምክንያት ምንድን ነው ብዬ ጉዳዩን ጠየቁ። ከዛም በኋላም እንግዲህ ከፓርትነር ጸጋነሽ ጋር ነገሮችን አወራን። ስክሪፕቱ እንግዲህ አንድ ዓመት ያህል ፈጅቷል የማጥናቱ ኢትዮጵያ ውስጥ ምንድን ነው ያለው ኬዝ የሚለውን ነገር ስናይ ማለት ነው። ሰዎች ወረፋ ጠብቀው ነው የካንሰር ሕክምና የሚያገኙት። ወራት አንዳንዴም ሊረሱ ይችላሉ፣ ዓመታትም ጠብቀው ይደወልላቸዋል። እና በመቆየቱ ምክንያት በቂ ባለሙያና ጤና ተቋማት ባለመኖራቸው ምክንያት ታማሚ ሰው ሕክምናውን ሳያገኝ የሚሞቱበት አጋጣሚ ብዙ ጊዜ የምናየው ነው። በዚህ ምድር ላይ ከተሰጡኝ ስጦታዎች ሁሉ አንተ የተለየ ስጦታ እስከዛሬ እንደምናውቀው ሀገራችን ላይ ተላላፊ የሆኑ በሽታዎች ነበሩ ትልቁን ምጣኔ የሚይዙት የነበረው፣ ትልቁም ፎከስ የነበረው ወደ እነሱ ነበር። አሁን ግን ወደ ካንሰር እና ወደ ተላላፊ ያልሆኑ በሽታዎች እየመጣ ነው። አሁን ከረንትሊ ወደ ተላላፊ ያልሆኑ በሽታዎች ውስጥ ካሉት ውስጥ ወደ ከ6-10% ከተላላፊ ካልሆኑ በሽታዎች ውስጥ የእነሱ ውስጥ ወደ ከ6-10% የሚሆነው የካንሰር የተለያዩ የካንሰር በሽታዎች ናቸው ማለት ነው። በቴሌቪዥን ያደረግንበት ትልቁ ምክንያት ያነሳነው ርዕሰ ጉዳይ በሲኒማ ቤቶች ተገድቦ እንዳይቀር ነው። ሰዎች የማየት እድል እንዲኖራቸው ነው። ያነሳነው ርዕሰ ጉዳይም ገንዘብ ለማግኘት ወይም ለትርፍ የተነሳ ሀሳብ አይደለም። ከዛ በላይ የተወሰኑ ሰዎች ቅድመ ምርመራ እንዲያደርጉ ካንሰር ላይ ያለውን ሰዎች ምንድን ነው ጉዳቱ እንደ ሀገር የሚለውን ነገር ህዝቡም መንግስትም እንዲረዳ እንፈልጋለን። አዲስ አበባም ከአዲስ አበባ ውጭ የሚሰሩ ጥናት እንደሚያሳየው የካንሰር ተጠቂዎች ቁጥር በከፍተኛ ደረጃ እየጨመረ ነው። ይሄ ያው ያለ ዳታ ነው፣ እጅ ላይ ያለ ነው። ብዙ ሪሰርች ተሰርቷል። ከዛም ውጭ ከሌሎች ልምድ የምንወስደው ምንድን ነው፣ የአኗኗር ዘይቤ በሚቀየርበት ጊዜ አሁን ካለውም በላይ በከፍተኛ ደረጃ መጨመሩ የማይቀር ነገር ነው። ስለዚህ ለዚህ ትይዩ የሆነ ደግሞ መንግስትም ወይም ሌላው አካል ከበሽተኛው ጋር የሚደረገውን ትግል የሚያግዝ ብዙ እርምጃዎች መወሰድ አለባቸው። ከዛ አንጻር በቴሌቪዥን አድርገነዋል። በቴሌቪዥን ስናደርግ ድንገት ፊልሙ ድሮ ከነበረው ደረጃ ወርዶ ወይም ደግሞ ሌሎች ነገር ላይ ሆኖ አይደለም፣ ግን ይበልጥ ሰዎች ትኩረት እንዲሰጡ ስለተፈለገ ነው። በሲኒማ ቤቶች ላይ ቁጥራቸው የተወሰኑ ሰዎች ነው በዛ የሚያዩት። በቴሌቪዥን ሲታይ ግን በሚሊዮን የሚቆጠር ሰዎች ያሉ፣ ለህፃናቱም ደግሞ ድጋፍ ማድረግ እንፈልጋለን በዚህ ሰዓት። ለዚህ ያንን ትኩረት ማግኘት የምንችለው ቀጥታ በቴሌቪዥን ለህዝብ መድረስ ይችል ብቻ ነው። የአውሮፓ ሀገራት 4-5 ሚሊዮን ያላቸው 6-7 የጨረር ህክምና ማዕከል ሊኖራቸው ይችላል። ከዛ ጋር መወዳደር ባንችል እንኳን ሌሎች ታዳጊ ሀገሮች ምስራቅ አፍሪካ ያሉትን ማየት እንችላለን፣ እነ ኬንያ፣ ዩጋንዳ አይነት ማለት ነው። እና ኢትዮጵያ ለ110 ሚሊዮን አንድ ጨረር ህክምና ነው ያላት። ይሄ ደግሞ ማለት አንድ ታካሚ ያንን ህክምና ማግኘት ካለበት ሰዓት ረጅም ጊዜ ወራትና ዓመታት ጠብቆ ነው የሚታከመው ማለት ነው። ይሄ ደግሞ በህክምና ውጤት ላይ የሚያመጣው ተጽዕኖ አለ ማለት ነው። ጥቁር አንበሳ ነበረ በሀገሪቷ ውስጥ ያለን ዋናውና ብቸኛው ለረጅም ጊዜ ነበረ የካንሰር ህክምና ማዕከል። እሱ ላይ
አዲስ አንድ ኮባልት 60 የምትባል ማሽን ነበረች። ሁለት ነበሩ፣ መሳሰጋሮች ነበሩ። በሱ ነበር ብዙ ረጅም ጊዜ ተጠቀሙ። አሁን ግን ሊኒያክ አክሰለሬተር የሚባል 3D የሆነ አዲስ ማሽን ገብቷል። ስለዚህ ይሄ ግን ለብቻ እዚህ አዲስ አበባ ላይ ብቻ የሚገደብ ሳይሆን ይሄ ፕሮጀክት ወደ 7 ቦታዎች ላይ ነው የተጀመረው። ግን የማሽን ውድነት የተለያዩ እና ውስብስብም የሆነ ስራ ስለሆነ ከተለያዩ ከውጭ ሀገርም ከዚህም ካሉ ባለሙያዎች ጋር ተደርጎ የሚሰራ ስለሆነ ጊዜም ይፈጃል። ከፍተኛ መዋለ ንዋይም የሚፈጅ ስራ ስለሆነ የተወሰነ ጊዜዎች ፈጅቷል። አሁን አዲስ አበባውን ኦልሬዲ ተጨርሶ ወደ ስራ ገብቷል። በመቀጠል የጅማና የሮሚያ በቅርብ ጊዜ ውስጥ ይገባሉ የሚል እምነት አለኝ። በኤስኤምኤስ ቢያንስ ይህን ፊልም የሚመለከት ሰው ለእነዚህ ህፃናት የሕክምና፣ የትራንስፖርት፣ የተለያየ ከክፍለ ሀገራት መጥተው ነው ቤተሰቦቻቸው ልጆቻቸውን ይዘው የቀሩት አዲስ አበባ ላይ ያሉት እንዳለ ሆኖ ማለት ነው። ሕክምናውንም ለማግኘት በጣም አዳጋች ነው፣ ብዙ ወረፋ ይኖራል እና ቢያንስ የምግብ የትራንስፖርት አንዳንድ የሕክምና ውጫቸውን ለመሸፈን በግላችን እኔና ጸጋን ሻይሉ እንግዲህ ይህንን ብናደርግ ፊልሙ እንደ ፊልም ወጥቶ ባይቀር ቢያንስ እኛ በዚህ ፊልም ያወጣነውን ወጪ እንኳን ባንመልስ እነዚህ ታማሚ ህጻናቶች ግን የሚያስፈልጋቸውን ነገር ቢያገኙ የሚል ሀሳብ ያዝን። ከዛም ተነሳና ከሂክማ ኤሌክትሮኒክስ ጋር በመተባበር 8385 የሚል የአጭር ቁጥር አውጥተናል እና በዛ ላይ ማንኛውም ህብረተሰብ ቤት ውስጥ የሚመለከት ሰው ኤስኤምኤስ ቢያደርግ ቀጥታ ለህፃናቱ ትራንስፖርትና ማከሚያ ምግብ ይሆናል ማለት ነው። ከዚህ በፊትም ላምባ ከተሰራ በኋላ ነው ሀገራችን ላይ እየገፋ የመጣውን የኩላሊት በሽታ ምን አይነት ነው እንዴት ነው የሚለውን በደንብ ክፋቱንም ጉዳቱንም ለሰው በደንብ እይታ የሰጠ ፊልም ነበረ። ዛሬ ደግሞ ስለ ካንሰር ተሰርቷል። ከዚህ በኋላም ስለተለያዩ የህክምና ችግሮች፣ ስለተለያዩ ማህበራዊ ችግሮች አርት ዋናው መፍትሄ ነው ብዬ አምናለሁ። ምክንያቱም አንድ ሐኪም ማስረዳት የሚችለው ስተወሰነ ድረስ ነው። ሳይንቲፊክ ነገሩን ወስዶ ስለ በሽታው ስለተለያዩ ነገሮች ነው። ያልደረሰበትን ግን ያልነካውን ሰው ግን ማስረዳት የሚችለው አርት ነው። አንተ ሌባ ነካለ ምሽን ማይሰራቅ ነው።